ሰላም ሰላም ወደ የተከበራችሁ የአሪፍ ስፖርት ኢትዮጵያ ቤተሰቦች እንዴት አድራችኋል? ዛሬ ለመጀመሪያ ጊዜ በጠዋት ዜና ላደርሳችሁ ተገኝቻለሁ። ከዚህ በኋላም እንደዚሁ ከሰኞ እስከ አርብ ጠዋት ዜናዎችን ላደርሳችሁ ሞክራለሁ። ይሄንን ዜና ከተመቻችሁ እንግዲህ አይታችሁ ላይክ አድርጉት። ይቀጥል ወደፊት መምትሉ ከሆነ እንድታበረታቱኝ አስተያየታችሁን እንድትሰጡኝ ፈልጋለሁ። ክብራል አድማጮች በርካታ መረጃዎችን አሉኝ፣ ግን አጠራጠር አረጋግኝ የጠዋት መረጃዎች የማድርሳችሁ የሚሆነው የሀገር ውስጥ ወሰን መረጃ አድርሻችሁ። እንደዚሁም በርካታ በተለይ ትላንት የዝውውር ዜናዎች ወጥተዋል። ከጉዳት የተመለሱ ተጫዋቾች እንደዚሁ ዜና አለኝ። ሁሉንም ዜና እንደዚሁ አብራችሁኝ እንድትቆዩና እንድትከታተሉኝ ነው የምጋብዘው። ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ፣ እንደዚሁም ቪዲዮን ላይክ በማድረግ እንድትጀምሩት ጋብዛለሁ። አብራችሁኝ ቆዩ። የፓራ ኦሎምፒክ ልዑካን ቡድን ኢትዮጵያ በጃፓን ቶኪዮ ሄዶ ነበር ትላንት የመክፈቻው ስነ ስርዓት ሲካሄድ፣ ግን ይህ የፓራ ኦሎምፒክ የኢትዮጵያ ልዑክ ቡድን በሀገራችን ሸማ ጥበብ ደምቀው የመክፈቻውን ስነ ስርዓት እጅግ በአማረ መልኩ በምትመለከቱት መልኩ እንግዲህ ከፍተውታል ማለት ነው። መጀመሪያ ተቆጭተንበት የነበረውም እንደዚህ ነበረ። ብሔራዊ የአትሌቲክስ ቡድናችን እንዲወጣ ፈልገን የነበረው ነው። የፓራ ኦሎምፒክ ልዑካን ቡድናችን ግን ክሰውናል ማለት እንችላለን። በድል ተመለሱ ነው የምንለው። ለማንኛውም ዋልያዎቹ ደግሞ ወደ ባህር ዳር አቅንተው ማረፊያቸውን አቫንቲ ብሉ ናይል ሆቴል በማድረግ ከአስር ሰዓት ጀምሮ ትላንትና በባህር ዳር ስቴዲየም ልምምድ በመስራት ላይ እንደሚገኙ ተገልጿል። የዓለም ዋንጫ ማጣሪያ ጨዋታ ከፊታቸው እንዳለባቸው ይታወቃል። ቀደም ብሎ ግን ሁለት የወዳጅነት ጨዋታ ከዛ በፊት ለማድረግ ነው አሁን ለዝግጅት የመጨረሻ ወደ ባህር ዳር የሄዱት። ከዚህ በፊት አዳማ ላይ ዝግጅት ሲያደርጉ ነበረ። ኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ከጋናና ዚምባብዌ አቻቸው ጋር ነው እንግዲህ ከፊቱ ላለበት ወሳኝ ጨዋታ ዝግጅት በማድረግ ላይ የሚገኘው። ቡድኑ የዓለም ዋንጫ የማጣሪያ ጨዋታውን ከማድረጉ በፊት ደግሞ ይፍታችን ሐሙስና እሁድ ነው ሁለት የወዳጅነት ጨዋታ የሚያደርገው ማለት ነው። እንግዲህ ነገ በተለይ ዋልያዎቹ ሴራሊዮን ብሔራዊ ቡድንን ይገጥማል። 23 ተጫዋቾች ነው የመጡት። በአጠቃላይ 38 የልዑክ ቡድን ነው የሴራሊዮን ትላንት አዲስ አበባ የገባው ማለት ነው። ቡድኑ ጨዋታውን በሚያካሄድበት ባህር ዳር መጀመሪያ ቀን ልምምዱን በመስራት ላይ እንደሚገኙ ሲታወቅ፣ አሰልጣኙ ጆን ኬስተር ይባላሉ። በጤና ምክንያት የልዑካኑን አካል አለመሆናቸውን ከሴራሊዮን እንደዚሁ መረጃ ተመልክቷል። ወደ ባህር ማዶ ዜናዎች የሳበራችሁ የአርሰን ቬንገርን ጉዳይ እናገኛለን። አርሰን ቬንገር የፊፋ አመራር ውስጥ ስራ ቦታ እንዳላቸው ይታወቃል። ትላንትና በሊቨርፑል የልምምድ ማዕከል ተገኝቶ የሊቨርፑል ተጫዋቾች ጋር ተገናኝቶ የሚያሳይ ምስል ወጥቶ ነበር። እናም ወደ ሊቨርፑል የልምምድ ማዕከል የሄዱት የ2020ን የፊፋ ቤስት ሽልማት ከተሰጣቸው ተጫዋቾች መካከል ሽልማታቸውን ለማበርከት እንደሆነ ተገልጿል። አብዛኛው የሊቨርፑል ተጫዋቾች እንደዚሁም አሰልጣኙ የርገን ክሎፕ ሳይቀሩ የዚህ ሽልማት ወይም ተወዳዳሪ እጩ ነበሩና አሸንፈው ነበረ። በዛ ሰዓት ሽልማታቸው በኮቪድ ምክንያት ግን አልተበረከትላቸውም። አርሰን ቬንገር ግን ትላንትና ሄዶ ነው ለየርገን ክሎፕ፣ አሊሰን ቤከር፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አልኖርድና ቲያጎ ሽልማታቸውን በእጃቸው ያበረከቱት ማለት ነው። ሲሞን ኪያርና የዴንማርክ ሜዲካል ቡድን አባላት በበኩላቸው የክርስቲያን ኤሪክሰንን ህይወት በማዳናቸው የተነሳ በዩሮ 2020 ውድድር ላይ የአውሮፓ እግር ኳስ ማህበር የፕሬዚደንትነት ሽልማት ሊሰጣቸው በክብር መሆኑን ትላንትና ይፋ ማድረጉ ደግሞ ትንሽ ለየት ያለ መረጃ ሆኗል። ቅዳሜ የሚደረግ ተጠባቂ ጨዋታ እንዳለ ይታወቃል። በእንግሊዝ ፕሪምየር ሊግ ቼልሲ ከሊቨርፑል የሚያደርጉትን ጨዋታ አንቶኒዮ ቴይለር እንደሚመሩት በመሀል ዳኝነት እንደዚሁ ተገልጿል። የጉዳት ዜና
ከደረሳችሁ ደግሞ በአርሰናል ቤት እንግዲህ በርካታ ተጫዋቾች 9 ያህል ተጫዋቾች ነው ባለፈው ከቼልሲው ሽንፈት በኋላ ሚካኤል አርቴታ ተጎድተውብኛል ሲል አስተያየቱን ሰጥቶ የነበረው አሁን ግን ተመልሷል ማለት እንችላለን። ቲርኔ ለምሳሌ ተመልሷል፣ ማርቲኔሊም እንደዚሁ፣ ላካዜቴም አሁን አገግበዋል ተብሏል። ገብርኤልም ማጋሌሽ በተለይ መመለሱ ለአርሰናል እጅግ በጣም ጥሩ ዜና ይመስላል። አዲሱ ፈራሚ ቤን ዋይት በኮቪድ መያዙን ተከትሎ ገብርኤል ማጋሌሽ ትንሽ ለአርሰናል ኋላ ክፍል ጥንካሬን ይሰጣል ተብሎ ይጠበቃል። ማርቲን ኦዲጋርድ በበኩሉ የቪዛውን ጉዳይ ጨርሷል ተብሏል። በነገራችሁ ላይ አርሰናል ዛሬ ጨዋታ ያደርጋሉ። ይህ ጨዋታ ከዌስት ብሮም ጋር ነው የሚያደርጉት። የካራባ ካፕ ቅድመ ማጣሪያ ጨዋታ ነው። ከዚህ በፊት አርሰናል ይህን ጨዋታ አይጫወትም ነበረ። ሌሎቹ ትላልቅ ቡድኖችም አሁን ከአንድ እስከ አራት የጨረሱት አይጫወቱም። አርሰናል 8ኛ ሆኖ ማጠናቀቁን ተከትሎ የካራባ ካፕ ቅድመ ማጣሪያ ጨዋታ ነው። ያንን ጨዋታ ዛሬ ያደርጋሉ። ፓርቴ በበኩሉ እንግዲህ በቀጣይ ሳምንት ነው ይመለሳል የተባለው። ስለዚህ ለአርሰናል ሙሉ ቡድን ያገኙ ይመስላሉ። ሄክቶር ቤለሪን፣ አሌክሳንደር ላካዜት፣ ገብርኤል ማጋሌሽ፣ ማርቲን ኦዲጋርድ ቪዛውን ጨርሷል። ገብርኤል ማርቲኔሊ እና ኬራን ትርኒ ሁሉም በዛሬው ጨዋታ ይመለሳሉ። ትላንት ሙሉ ለመመድ እንደሰሩ ነው የተገለጸው። ቤን ዋይት ግን አሁንም ቢሆን የኮቪድ ፖዘቲቭ ስለሆነ አሁንም በማገገም ላይ እንደሚገኝ ነው የተገለጸው። ወደ ተጠናቀቁ የዝውውር መረጃዎች ሳመራችሁ ፊዮረንቲናዎች ሉካስ ቶሬራን ማስፈረማቸውን በይፋ እንደዚሁ ለመናገር ጨርሰዋል ተብሏል። ምክንያቱም ተጫዋቹ አሁን የሚገኘው ጣሊያን ነው። ትላንት ፍሎረንስ ገብቷል። እንግዲህ ሉካስ ቶሬራን በአንድ ዓመት የውሰት ውል ነው ከአርሰናል የሚያስፈርሙት። 15 ሚሊዮን ዩሮ ከፍለው ደግሞ ዝውውሩን በቋሚነት እንደዚሁ መቀየር ይችላሉ ተብሏል። መድፈኞቹ ለሉካስ ቶሬራ ዝውውር የአንድ ዓመት የውሰት ውል ማለት ነው 1.5 ሚሊዮን ዩሮ እንደሚከፈላቸው ነው የተገለጸው። አንዲ ሮበርትሰን በበኩሉ በሊቨርፑል ቤት የሚያቆየውን የረዥም ዓመት ውል ፈርሟል። እስከ 2026 በሊቨርፑል ለመቆየት እንደተስማማ ተገልጿል። ሪያል ማድሪዶች በበኩላቸው የፌዴ ቫልቨርዴን ኮንትራት ማደሳቸውን ይፋ አድርጓል። እስከ ጁን 2027 ድረስ ነው ለማደስ የተስማሙት። በጣም የሚያስገርበው ደግሞ ልክ እንደ ካሪም ቤንዚማ ሁሉ የቫልቨርዴ ኮንትራት ውል ማፍረሻ አንቀጹን 1 ቢሊየን ዩሮ አድርገው ማስቀመጣቸው ትንሽ አስገራሚ ይሆናል። ለማንኛውም ወሳኝ የአማካይ ስፍራ ተጫዋቻቸውን ነው ውል ማደስ የቻሉት። የቼልሲው የፊት መስመር ተሰላፊ ኢኬ ኡግቦ በበኩሉ ወደ ጌንክ መዘዋወሩ ይፋ ሆኗል። የቤልጅየሙ ክለብ ተጫዋቹን ከቼልሲ እንዳስፈረሙት ትላንትና አመሻሹን ነው ይፋ ያደረጉት። ኦሎምፒክ ማርሴዎች ሊያስፈርሙት እንደዚሁ ሙከራ አድርገው ከጌንክ ለመንጠቅ ሞክረው ነበር። ሆኖም አልተሳካላቸውም። በመጨረሻ ተጫዋቹ ለጌንክ ፊርማውን አኑሯል ማለት ነው። ዌስትሃም ዩናይትዶች በበኩላቸው ሲጠበቅ የነበረውን የኩርት ዙማ የግል ጥቅማጥቅም ስምምነት ላይ መድረሳቸው ተገልጿል። እስከ ጁን 2026 ተጫዋቹን ለማስፈረም ነው ዌስትሃም ዩናይትዶች ከስምምነት ላይ የደረሱት። ዛሬ ነው እንዴ ኩርት ዙማ በለንደን ዌስትሃም የልምምድ ማዕከል ተገኝቶ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ለተጫዋቹ ዝውውር የከፈሉት ዌስትሃሞች 30 ሚሊዮን ዩሮ እንደሆነ ነው የተገለጸው። ቼልሲዎች በተጫዋቾች ሽያጭ ላይ ድንቅ ስራ እየሰሩ ነው የሚገኙት። ማሪያና በተለይ ከምታወጣው ወጪ አንጻር ደግሞ ያንን ባላንስ በማድረግ የምትደነቅ የእግር ኳስ ፉትቦል ዳይሬክተር እየሆነች ነው የምትገኘው። ሮሜዮ ሉካኩን በበርካታ ሚሊዮን ፓውንዶች ብታስፈረምም ግን ለእርሱ ያወጣችውን የዝውውር ገንዘብ እንደዚሁ ከወዲሁ በርካታ የአካዳሚ ተጫዋቾችን በመሸጥ የማይፈልጉ ተጫዋቾችን በመልቀቅ እንደዚሁ ባላንስ እያደረገች እንደሆነ ነው የተመለከትነው። ቶተንሃሞች በበኩላቸው ከሜንዝ ጋር ከስምምነት ደርሰዋል ተብሏል። በፔፕ ማታርሳር ዝውውር ዙሪያ ነው ስምምነት ላይ የደረሱት። ይህ ሴኔጋላዊ ተጫዋች የስድስት ዓመት ኮንትራት በቶተንሃም ቤት ይፈርማል ተብሎ ነው የተገለጸው። ነገር ግን ለአንድ ተጨማሪ ዓመት እዛው ሜንዝ በውሰት ይቆያል
ተብሏል። ቶተናቦች ለዚህ ተጫዋች ዝውውር 30 ሚሊዮን ዩሮ ሂሳብ እንደዚሁም የጉርሻ ተጨማሪ ሂሳብ እንደተስማሙበት ነው የተገለጸው። ወደ ማንቸስተር ሲቲ መረጃ ሳመራቹ የበርናንዶ ሲልቫን ጉዳይ እናገኛለን። በርናንዶ ሲልቫ እንግዲህ በሲቲ ቤት መቆየት አይፈልግም ይታወቃል። ክለቡን መልቀቅ እንደሚፈልግ በተደጋጋሚ ጊዜ ሲገልጽ ነበር። በመጨረሻም አሁን ወደ ሴሪያው ኤሲ ሚላን ለመዛወር እንደተስማማ ጎል የተባለው ጋዜጣ ነው የዘገበው። ሊቨርፑሎች በበኩላቸው የናታን ፓተርሰንን ዝውውር ለማሳካት ፍላጎት እንዳላቸው ለክለቡ ገልጸዋል ነው እየተባለ የሚገኘው። ይሄ የስቴቨን ጄራርድ ቡድን በጣም ወሳኝ የሆነ ተጫዋች ነው። ናታን ፓተርሰን በመርሲሳይድ ሌላኛው የመርሲሳይድ ራይቫሎቹን ኤቨርተንን አሸንፈው ነው ይህን ተጫዋች ለማስፈረም አሁን ፉክክር ላይ የሚገኙት። ከከተማ ተቀናቃኛቸው ኤቨርተን ጋር ይፎካከራሉ። እናም ይህን ተጫዋች ከሬንጀርስ ለማስፈረም የዝውውር መስኮቱ ከመዘጋቱ በፊት ሊቨርፑሎች ሙከራ እንደሚያደርጉ ነው የተገለጸው። አትሌቲኮ ማድሪዶች በበኩላቸው ከሄርታ በርሊን ማቲያስ ቹንሃ የሚባል የአማካይ ስፍራ ተጫዋች አስፈርመዋል። ለዝውውሩ 25.6 ሚሊየን ፓውንድ አሊያም 30 ሚሊየን ዩሮ ሂሳብ ነው እንግዲህ ለመክፈል ተስማሙ የተባለው። ይህንን ተጫዋች ለማስፈረም አትሌቲኮች ከተስማሙ በኋላ ደግሞ ሳውል ንጉዌዝን ለገበያ አቅርበውታል በይፋ። እናም በተለይ ሳውል ንጉዌዝ ወደ ፕሪምየር ሊግ መጥቶ የመጫወት ፍላጎት ስላለው ተጫዋቹ አሁን ከሁለት የእንግሊዝ ክለቦች ጋር ድርድር ላይ ይገኛል ተብሏል። ማንቸስተር ዩናይትድ እና ቼልሲ ሳውል ንጉዌዝን ለማስፈረም አሁን ከፍተኛ የሆነ ፉክክር በማድረግ ላይ ይገኛሉ። በተለይ ዩናይትዶች ከባለፈው ጨዋታ በኋላ ከሳውሳምፕተን ነጥብ ከጣሉበት ጨዋታ በኋላ አማካይ ክፍል ክፍተት እንዳለባቸው በትክክል ተረድተዋል። ባለፉት 24 ሰዓታት ውስጥ ሳውል ንጉዌዝን ለማስፈረም ከወኪሉ ጋር ኮንታክት ማድረግ እንደጀመሩ ነው የተገለጸው። ኤድዋርዶ ካማቪንጋም ሌላው የዝውውር ኢላማቸው ነው ተብሏል ለማንቸስተር ዩናይትዶች። አትሌቲኮ ማድሪዶች እንግዲህ ይህን ተጫዋች ለመልቀቅ የውሰት ክፍያ ይፈልጋሉ ተብሏል። ከውሰት ክፍያው በኋላ ደግሞ እንግዲህ በቀጣይ ክረምት የዝውውር መስኮት ላይ ተጫዋቹን በቋሚ ውል እንዲያስፈርሙ ክለቦቹን ያስገድዳሉ ተብሏል። ደሞዙን እንዲሸፍኑም አትሌቲኮ ማድሪዶች ይፈልጋሉ ተብሏል። 40 ሚሊዮን ዩሮ ደግሞ ያው ከአንድ ዓመት ከውሰቱን ከጨረሰ በኋላ በቋሚ ውል እንዲከፈላቸውና ተጫዋቹን እንዲያስፈርሙት እንዳቀረቡ ነው የተገለጸው። ለቼልሲም ለማንቸስተር ዩናይትድም ነው የተባለው። በውሰት ነው አሁን ሊለቁት የሚፈልጉት ማለት ነው። አትሌቲኮ ማድሪዶች ከደሞዝ ቢላቸው ላይ ይህንን ተጫዋች ማንሳት ይፈልጋሉ። ዩናይትዶች በተለይ እንግዲህ ከባለፈው በጣም ሚዘረብል የሆነ የአማካይ ክፍል የፍሬድ እና የማቲሽ ጥምረት በኋላ ነው እንግዲህ እርሱን ለማስፈረም አሁን ንግግር ማድረግ የጀመሩት። ቼልሲዎችም በዚህ ተጫዋች ፉክክር ላይ ይገኙበታል። ቼልሲዎች እንግዲህ ከ34 እስከ 40 ሚሊዮን ፓውንድ ሂሳብ ይህንን ተጫዋች ገዝተው ለማስፈረም ሙከራ እያደረጉ ይገኛሉ ተብሏል። ለቹንሃ ነው እንግዲህ አትሌቲኮ ማድሪዶች ቦታ ለመስጠት የመጫወት እድሉን ለመስጠት ሲሉ ነው እንግዲህ ቀደም ብለው ያስፈረሙት ቹንሃን ማለት ነው። ሳውል ንጉዌዝን ሊለቁት የፈለጉት በዛ ምክንያት ነው። ነገር ግን ቼልሲዎች ሳውል ንጉዌዝን ለማስፈረም እንደዚሁ በይፋ ከመንቀሳቀሳቸው በፊት አንዳንድ ከክለቡ መልቀቅ ያለባቸው ተጫዋቾች እንዳሉ ነው እየተገለጸ የሚገኘው። እነሱን ቀድመው በቀጣዮቹ ቀናት ሊለቁ ይገባል ለሳውል ንጉዌዝ ቦታ ለማመቻቸት ተብሏል። አሁን በቼልሲ ቤት እንደዚሁ ቅድሚያ የተሰጠው ጉዳይ የኩርት ዙማን እንደዚሁ የዌስትሃም ዩናይትድ ዝውውር ማጠናቀቅ ነው። ከዛ በኋላ ከክለቡ የሚለቁ ሌሎች ተጫዋቾችን ይመለከታሉ ነው የተባለው። ባርሴሎናም የዚህ ተጫዋች ፈላጊ ነበረ። ነገር ግን አሁን ባርሴሎና ያለበት ችግር ይታወቃል። አሁን ከሁለቱ የእንግሊዝ ክለቦች ጋር እንደማይፎካከሩ ለተጫዋቾች ዝውውር ነው የተገለጸው። ቼልሲዎች ያልወደዱት ነገር ቢኖር እንግዲህ ተጫዋቹን እንዲገዙ የሚያስገድድ አንቀጽ እንዲኖር መካተቱን አልወደዱትም ነው የተባለው። ከአንድ ዓመት የወሰት ውል በኋላ ተጫዋቹን እንዲያስፈርሙት ይገደዳሉ እንደ አትሌቲኮች ጥያቄ ከሆነ። ቼልሲዎች ደግሞ ይሄንን ነገር እንዳልወደዱት ተገልጿል። በዚህ የተነሳ ተጫዋቹን በአንድ ዓመት የወሰት ውል ከተጠቀሙ በኋላ ከፈለጉ ያስፈርሙታል፣ ካልፈለጉ ደግሞ ይመልሱታል። አትሌቲኮ ማድሪዶች ግን በዚህ አይስማሙ። በ40 ሚሊየን ዩሮ የዝውውር ዋጋ እንደዚሁ በቋሚነት እንዲፈርም ጠይቀዋል ተብሏል። እስካሁን ድረስ በወጡ መረጃዎች መሰረት በተለይ ትላንትና ማንቸስተር ዩናይትዶች አሁን ይህን ተጫዋች ለ
ለማስፈረም በአቋማሪ በታወቁ አቋማሪ ድርጅቶች የተሻለ ድል አላቸው ተብሏል። ከፊት ተቀምጧል ቼልሲንም እየበሩ እንደሚገኙ ተገልጿል። ከዚህ በፊት 8 ለ1 ነበረ የቆመራው ማለት ነው የሳውን ንጉዌዝ ዩናይትድ፣ አሁን ወደ 6-4 ወርዷል ማለት ነው። ይሄ ማለት እንግዲህ ዩናይትድ የተሻለ ድል አለው እንደማለት ነው። የቼልሲዎች ደግሞ 7-2 ሆኗል ማለት ነው። 7-2 ሆኗል፣ 7-2። ስለዚህ ዩናይትድ የተሻለ ድል እንዳለው እየተገለጸ ይገኛል ማለት ነው። የአርሰናሉ ዊሊያን በበኩሉ ከአርሰናል ጋር ያለውን ኮንትራት በይፋ ቀዷል ተብሏል። ተጫዋቹ ወደ ኮረንቲያስ ለማምራት እንደተስማማም ነው እየተገለጸ የሚገኘው። ዊሊያን እንግዲህ ትላንትና በተለይ ከኮረንቲያስ ጋር ሙሉ ለሙሉ ከስምምነት ላይ ደርሷል። እስከ 2023-24 የውድድር ዘመን ድረስ ይጫወትላቸዋል ተብሏል። አሁን በተጫዋቹ ደሞዝ ዙሪያ ንግግር ላይ እንደሆኑ ነው እየተገለጸ የሚገኘው። አርሰናሎች ግን በመጨረሻም ዊሊያንን ለማሰናበት እንደተቃረቡ ነው የተገለጸው። ዊሊያን ግን አሁንም ቢሆን የአውሮፓ ክለብ ቢቀላቀል እንደዚሁ ይመርጣል። ነገር ግን ኮረንቲያሶች ዝውውሩን እንደሚፈጽሙት እርግጠኞች ናቸው ተብሏል። ከዊሊያን መልቀቅ መቃረብ በኋላ አርሰናል ሜሱት ኦዚልን አሰናብቷል። ከደሞዝ ቢላቸው ላይ ከፍተኛ ደሞዝ ነው አሁን እየቀነሱ የሚገኙት። ኮላሲናች፣ እንደዚሁም ዊሊያን፣ ቶሬራ፣ ሶክራትስ፣ ዊሎክ፣ ሉዊዝ፣ ሙስታፊ እንደዚሁም ጉንዲዚን የመሳሰሉ ተጫዋቾች ከክለቡ በመልቀቃቸው አሁን ከፍተኛ የሆኑ ሚሊዮን ፓውንዶችን ከደሞዝ ቢላቸው ላይ እንዳተረፉ ተገልጿል። እንግዲህ እነኚህን ተጫዋቾች ከቀነሱ በኋላ አርሰናሎች በቀጣዮቹ ቀሪ የዝውውር መስኮቶች ላይ አሁንም ቢሆን ተጫዋቾችን ያስፈርማሉ፣ ሙከራ ያደርጋሉ እየተባለ ይገኛል። በተለይ ሁለት ተጫዋች ለማስፈረም እንደሚንቀሳቀሱ እየተገለጸ ይገኛል። በቀኝ ተመላላሽ ቦታ ላይ እና በአማካይ ስፍራ ላይ ገበያውን እንደዚሁ እንደሚዳስሱ ተገልጿል። የቀድሞውኑ የዝውውር ኢላማቸው የነበረው ሁሴም አዋር አሁንም በአርሰናል የግዢ ዝርዝር ውስጥ እንደሚገኝ ተገልጿል። የዝውውር መስኮቱ ከመዘጋቱ በፊት የሁሴም አዋር አርሰናል ዝውውር እንደዚሁ ሊጠናቀቅ እንደሚችል ነው እየተገለጸ የሚገኘው። ተጫዋቹን በውሰት ሊያስፈርሙት እንደሚችሉ ተገልጿል። ያውም ዝውውሩን የሚያቀልላቸው ነገር ይሄ ነው። ሊዮኖች ደግሞ ለእርሱ ምትክ የሚሆን ተጫዋቾችን ከወዲሁ እያስፈረሙ ይገኛሉ። በዛ የተነሳ ቦታ የለውም ሁሴም አዋር ተብሏል። በውሰት ለፈላጊዎቹ አርሰናል ሊለቁ ዝግጁ ስለመሆናቸው ነው ሊዮኖች እየተገለጸ የሚገኘው። የሚችሉ ከሆነ ሌላው በቀኝ ተመላላሽ ቦታ ላይ እንደዚሁ ቢያስፈርሙ ደስተኛ ናቸው። አጥቂም እንደዚሁ የማስፈረም እድሉን የሚያገኙ ከሆነ በነኚህ ቦታዎች ላይ አርሰናሎች ለማስፈረም አሁንም ሙከራ እንደሚያደርጉ ተገልጿል ማለት ነው። በአርሰናል ቤት እንግዲህ በርካታ አይፈለጌት የሚባሉ ተጫዋቾችም አሁንም ቢሆን አሉ። እነኚህን ተጫዋቾች አርሰናሎች ቀደም ብለው እንደዚሁ ለማሰናበት በቀጣዮቹ ጥቂት ቀናት ውስጥ ዝግጅት ላይ ይገኛሉ ተብሏል። እንግዲህ አርሰናል ቤት እጅግ በጣም ቢዚ የሚሆኑ ይመስላሉ። በተለይ ኢዱ እና ሚካኤል አርቴታ እስከ ዝውውር መስኮቱ መዝጊያው ቀን ድረስ እንግዲህ አንዳንድ ለውጦችን ለማምጣት በክለቡ ጠንክረው እንደሚሰሩ ተገልጿል። በመጨረሻም የኬላን ምባፔን ጉዳይ ላንሳላችሁ። ሪያል ማድሪዶች ለኬላን ምባፔ ትላንት አመሻሽ ላይ በይፋ 160 ሚሊዮን ዩሮ የዝውውር ዋጋ አቀረቡ ተባለ ለፔዥዎች። ፔዥዎች ተጫዋቹ ውሉን እንደማያድስ እርግጠኛ ከሆኑ በኋላ ነው እንግዲህ የትኛውንም ጥያቄ ከሪያል ማድሪድ ለመቀበል ራሳቸው ነው ግብዣውን ያቀረቡት የተባለው ፔዥዎች። ማድሪዶች ግን የአንድ ዓመት ውል ብቻ ለቀረው ለዚህ ተጫዋች 160 ሚሊዮን ዩሮ ነው አቀረቡ የተባለው። በርካታ ሚዲያዎች ትላንት ይህንን ዘገቡ። ነገር ግን ፔዥዎች ይሄ ሂሳብ ያንሰናል ሲሉ እንደመለሱት ነው የተገለጸው። ይሄ ምንም ጥያቄ የለውም፣ ግልጽ ነው፣ ወዲያው ሊቀበሏቸው አይችሉም፣ ጠንከር ያለ ድርድር ያደርጋሉ ሁለቱም ትላለ ክለቦች ናቸው እንዴት ድርድር ማድረግ እንዳለባቸው። ኬላም ባፔ ደግሞ የክለባቸው እንግዲህ ሱፐርስታር ነው፣ የወደፊቱ ኮከብ ነው፣ በቀላሉ ለመልቀቅ ፈቃደኛ የሆኑ አይመስልም። ነገር ግን 160 ሚሊዮን ዩሮ በተለይ አንድ ዓመት ብቻ ለቀረው ኮንትራቱ ላይ ተጫዋች እጅግ ከፍተኛ የሆነ ገንዘብ እንደሆነ ይህን መናገር ይቻላል። ግን ውድቅ አድርገውባቸዋል ነው የተባለው። ሪያል ማድሪድ ደጋፊዎች ግን በጣም በኬላ ምባፔ ደስተኛ የሆኑ ይመስላሉ። እየኮሩበትም ነው የሚገኝ። ተጫዋቹ ምን ያህል ለሪያል ማድሪድ ለመጫወት ቁርጠኛ እንደሆነ ነው አሁን በተጨባጭ እያሳያቸው የሚገኘው። በዚህም ደስተኛ ይመስላሉ። የኬላ ምባፔ ቁርጠኛ አቋም ነው ወደ ሪያል ማድሪድ እንዲዛወር አሁን ዝውውሩ እንዲቃ
እንዲቀርብ በማድረግ ላይ የሚገኘው ብለው ነው የሚያስቡት ማለት ነው የሪያል ማድሪድ ተጫዋቾች። ስለዚህ ሪያል ማድሪዶች ኬላን ምባፔን ከወዲሁ ነው ገና ያሞገሱት የሚገኙት። የሚገርማችሁ ደሞዙን ቀንሶ ነው ለመጫወት ፈቃደኛ ነው። ፔጆች የተሻለ ኮንትራክት አቅርበውለት ነበር አይደል ከኔማር እኩል። እርሱ ግን ወደ ሪያል ማድሪድ ለማምራት ሲል አሁን ከሚያገኘው በፒኤስጂ ከቀረበለት ያነሰ ደሞዝ ተቀብሎ ነው አሁን ወደ ሪያል ማድሪድ ለማምራት ተጫዋቹ እየፈለገ የሚገኘው። ስለዚህ በቀጣዮቹ ጥቂት ቀናት ውስጥ የኬላ ምባፔ ዝውውርም እንደዚሁ የሚቀር አይመስልም። ክብራን አድማጮቼ ጠዋት ዜና እንግዲህ ይህንን ይመስላል። መጀመሪያ ጊዜ ያደረስኳችሁ ከወደዳችሁት አሁንም ቢሆን ላይክ ይደረግ እንዲሁም ሼር ይደረግ። ኢሞ ላይ በደንብ ለጓደኞቻችሁ ሼር አድርጉት። በሁለተኛ ዜና ደግሞ እመጣለሁ፣ በኋላም አልቀርም። ከሰዓት ከሰባት ተኩል እስከ ስምንት ሰዓት ባለው ጊዜ በሁለተኛ ዜና ጠብቁኝ። እስከዛው ድረስ ሰላም ሁኑልኝ። መልካም ስራ፣ መልካም ውሎ ላለው ለሁላችሁም ባባይ።